الصلاة والسلام على رسول الله صلى الله عليه وعلى آله ومن والاه كبراتشو يا أفريكا تبي تكتاتاوش ونموشنا توش السلام عليكم ورحمة الله وبركاته داري من دي تلما جو يا درساتشني كتلان داري من نقاقرهم فكبائر الذنوب زوريانو ከባባድ ወንጀሎች የሚባሉ አሉ በኢስላም አንጻሩ ደግሞ መለስተኛ ወይም ቀላል ወንጀሎች የሚባሉ አሉ። ስለዚህ መጀመሪያ ከባባዱን ወንጀል አውቀን እንተነቀቅ ይገባል። ቀላሎቹ በጣም ስለሚሰፉና ስለሚበዙ እነዛን መጀመሪያ ከባባዶቹን አውቀን እነዚህን ተተነቀቅ ነዛ የመማር ተስፋ አላቸው። ስለዚህ አላህ Subhanahu Wa Ta'ala ምን ይላል? በሱረቱ ኒሳ እንተጅተኒቡ ከባኢረማቱን ሁና አንሁኑ ከፍራንኩም ሰይአቲኩም ወኑድኽልኩም ሙድኸላን ከሪማ ከከለከልናችሁ ከባድ ከባድ ወይም ጉልህ የሆኑትን ወንጀሎች ከተቆጠባችሁ ወይም ከነሱ ከታቀባችሁ መለስተኛ የሆኑ ስተትና አስቀያሚ ነገሮችን ይቅር ብለን እናልፋቸዋለን። ከዚያም የተከበረ መግቢያ እንድትገቡ እንጋብዛቸዋለን ይላሉ። የጀነትን በር እንከፍታለን ማለት ነው። ስለዚህ አላህ Subhanahu Wa Ta'ala ቸር ከመሆኑ የተነሳ ሰዎች ብዙ ጊዜ በተፈጥሯቸው ስሜታዊ በመሆናቸው ቀላልም ሆነ ከባድ ወንጀል በተደጋጋሚ እንደሚሰሩ መጀመሪያውኑ ማውቋል ማለት ነው። ቀድሮታልም። ስለዚህ ከባድ ከባድ የሆነውን ከራቃችሁና ከተጠነቀቃችሁ ቀላልና መለስተኛ የሆኑትን ይቅርብ ይላልፋችሁና ለጀነት ልጋብዛችሁ ይችላልው ይላል ማለት ነው። ይሄ ትልቅ ትሩፋት ነው ከአላህ Subhanahu Wa Ta'ala። ሁሉንም ሙሉ በሙሉ መራቅ አለባችሁ ቢባል በጣም አደጋች ነው፣ ፈታኝ ነው ማለት ነው። አታከባዱን እንኳ ይቅር ካላለን አላህ በእኛ ጥንቃቄ ምን ወጣው አይሆንም። መለስተኛ የሚባሉት ግን በየጊዜው በየሰዓቱ በየደቂቃው ሊከሰቱ እንደሚችሉ ስለሚያቅ እነዛንም እንደከባድ ወንጀል ይቆጣጠርና ቢጠይቀን ማምለጫ እንደለለን ስላወቀ ከባድና ጉሉ የሆኑትን ከራቃችሁና ከተጠነቀቃችሁ መለስተኛዎቹን ይቅር ብለን እናልፋችሁና ጀነት እናገባችሁ እንችላለን ይያለ ነው። ይሄንን የአላህ ጥሪና ግብዣ መቀበልና ተከባድ ወንጀሎች መራቅና መጠንቀቅ ይኖርብናል ማለት ነው። ያንን ካደረግን መለስተኛ ወንጀሎችን አላህ በቸርነቱ ይቅር እንደሚለን ተስፋ ቃል ገብቶልናል። እዚላይ የሚነሳው ጥያቄ ከባድ ወንጀል የሚባሉት ምን ምንና ስንት ናቸው? ቀላል ወንጀል የሚባሉትስ ምንድናቸው? የሚለውን ማወቅ ያስፈልጋል። አንድ ነገር ራኩ ተጠነቀቁ ማለት የሚችለው አንድ ሰው ሲያውቀው ነው። ማያውቀው ነገር ሊጠነቀቀው አይችልም። ስለዚህ መጀመሪያ ቀላልና ከባድ ወንጀል የሚባለው ሚለየው መስፈርት አለው። በዝርዝር ቃል ሳይሆን በመስፈርት ነው። እንደነው መስፈርቱ
ከባድ የሆኑ ወንጀሎች ብዙ ጊዜ በዱንያ ላይ በሸሪዓ ህግ ጠጣር የሆኑ ቅጣቶች ተመደቡባቸው አሉ። ግልጽ የሆኑ ቅጣቶች ተመደቡላቸው አሉ በሸሪዓ ህግ ማለት ነው። እነዛ ከሆኑ ከባድ ወንጀሎች ናቸው። እንዲሁም ደግሞ ግልጽ የሆነ መቀጫ ባይመደብላቸውም አላህ ጠጣር የሆነ ዛቻ የሰነዘረባቸው አሉ። እንደዚህ ያደረገ እንደዚህ እናረጋዋለን፣ ያላህ እርግመት ይውረድበት፣ አላህ ተቆጥቶበታል፣ ለከፋ ቅጣት ይጋለጣል የመሳሰሉ ቃላቶችን ያስከትላል ማለት ነው አያቱ ሲመጣ። በዚህ በዱንያ ቅጣት ያለባቸው የተወሰኑ ናቸው። እነዚያው ግልጽ ሆኗል። ያንን የተመደበውን ቅጣት ካልወሰደ ወይም ተውበተና ሶካል አደረገ መቀጣቱ የማይቀር ይሆናል ማለት ነው። ከዛ መለስ ያሉት ግን አላህ ሱብሃነሁ ወተዓላ በሽሮታው ይቅርብ ይላልፋቸው ይችላልው የሚል ተስፋ ሰጥቷናልና መጀመሪያ ከባዶችን ማወቅና መጠንቀቅ ይኖርብናል። እና የከባድ ወንጀል መስፈርቱ አንደኛ በሸሪዓ ህግ የተመደበ ቋሚ መቀጫ ያለው ነው። ሁለተኛ ይሄን የሰራ ለአላህ ቁጣ ይጋለጣል፣ ቅጣት ያጋጥመዋል፣ የአላህ ውርድ የእርግመት ይሰፍርበታል የመሳሰሉ ቃላቶች አያቱ ጋር ተያይዘው ከመጡ ያ ከባድ መሆኑን በዚህ እናቀዋለን ማለት ነው። ይሽ የከባድ ወንጀሎች ቁጥራቸው ሲታወቃሉ ስንት እንደሆነ ብዛታቸው ወደሚለው ስንመጣ በአንድ ሐዲስ ላይ የተቁሰበ አልሙቢቃት የሚላል ሰባት አውዳሚ የሆኑ ወንጀሎችን ተጠንቀቋቸው ብለዋል ረሱል አለይሂ ሰላቱ ወሰላም። እነዚህ ሰባት አውዳሚ የሆኑ ወንጀሎች የሚባሉት ብቻ ቢሆኑ ቀላል ነበሩ ማለት ነው። እነዚህ ሰባቱ እንግዲህ በልዩ ሁኔታ በግንባር ቀደምነት የተጠቀሱ እንጂ በእነሱ ያልቃሉ ማለት አይደለም። አብዱላህ ኢብኑ አባስ ተጠይቀው ከሰባት ይልቁንስ እስከ ሰባ ከሰባም እስከ ሰባት መቶ ሊሄዱ ይችላሉ የሚል መልስ ሰጥተውበታል ይባላል። እና ቢያንስ ሰባቱን ማወቅ አለበት እያንዳንዱ ሰው ማለት ነው። ከመሆኑም ጋራ ገይረ አነሁ ላከቢረተ መዓል እስትግፋር አንድ ሰው ወንጀል ይሰራል፣ ተልቡ ደንግጦ ይመለስና ምህረት ይለምናል ጌታውን፣ ተውባ ያረጋል ማለት ነው። ይሄ ከሆነ አላህ ተውባውን ተተቀበለው ሊምረው ይችላል። ወላ ሰጊረተ መዓል እስራር ቀላል የተባለን ወንጀል ደግሞ በዛው ላይ ልማድ አድርጎ የሚቀጥል ከሆነ ያ በየቀኑ እየተደገመ ሲሄድ ሲደመር ተከባድ ወንጀል በላይም ሊሄድ ይችላል ማለት ነው። ቀላል ወንጀሎችን በየጊዜው ብሎ በማዳዊ መልክ የሚቀጥል ከሆነ ቀላል አይሆኑም። የተደጋገሙ ቁጥር ያው በርሰንቱ እያደገ ስለሚሄድ ከባኢሩ ጋር ይወዳደራል፣ ብሎም ሊበልጥም ይችላል ማለት ነው። ወልከባኢሩ ሙተፋዊተቱን ፊደረጀቲሃ ከባይር የተባሉ ወንጀሎች ግን ሰባ ወይም ሰባት መቶ የተባሉት ሁሉም እኩል ናቸው ማለት አይደለም። ከባድ የተባሉትም ራሱ ስበርሳቸው ይበላለጣሉ። ተከባድም ከባድ አክበረል ከባይር የሚባል አለ ደግሞ ማለት ነው። ስለዚ አክበረል ከባይር የሚባሉት እነዚህ የተቁሰብ አልሙቢቃት እና ከእሱ ጋር የተያያዙት ይሆናሉ። አንዋውል ከባይር የከባድ ወንጀል አይነትም አለው፣ የተለያየ ዘርፍ አለው። ዘርፉ በምን በምን ይከፈላል? አንደኛ በእምነት እምነትን የሚነካ ይሆናል ወንጀሉ። እምነትን የሚነቅፍና ከእምነት ጋር ሊሄድ የማይችል የሆነው የመጀመሪያውን ደረጃ ይዛል ማለት ነው። ቀጥሎ ደግሞ ነፍስን የተከበረች ነፍስን የሚጎዳ ነገር ከሆነ ሁለተኛን ደረጃ ይይዛል። ከዛ ገንዘብ ነክ የሆነ ነገር እንደ ወለድ እንደ ጉቦ የመሳሰሉ ነገሮች ማለት ነው። ከዛ ቀጥሎ ደግሞ ኢባዳ ጋራ ተያይዞ የሚመጣ
ኢባዳ ሲያረግ ለአላህ ብቻ መደረግ የሚገባውን ኢባዳ ሌላ በይውሊ በኢስሙሊ ደረጃ እንኳ ቢሆን ሌላ ስሜት ከጨመረበት ያም ኢባዳውን የሚመርዝ ይሆናል ማለት ነው። ሌላው በቤተሰብ ዙሪያ የቤተሰቦችን ሕቁቅ ከተመለከተ ከባድ ወንጀሎች አሉ ማለት ነው። እና እነዚህ ዋና ዋና ዘርፎች ይባላሉ። የመጀመሪያውን እነና አልከባኢሩ ፊል አቂዳ በእምነት ነክ የሆነው ከባድ ወንጀል የሚባለው ምንድን ነው? አሽርኩል አክበር። ሽርክል አክበር የሚባል አለ። ሽርክ ሁለት ዘርፍ አለው ወይም ሶስትም ይሆናል። ሽርክል አክበር እምነትን የሚያፈርስ ነገር ነው። እና በሽርክ ደረጃ የሚታይ ወንጀል ከሆነ አቂዳ ነክ ነው። ይሄ የመማር እድልም የለውም ሰውየው በህይወቱ ተውባ ካላረገ በስተቀር ማለት ነው። إنه من يشرك بالله فقد حرم الله عليه الجنة ومأواه النار فالله يميقر راسه الله جنة لجراشه إرما درقوا بطال يزلها لما نوره جهنم نات وما للظالمين من أنصار لأن دي عينة تشوك في نيوش تهزك تات يميادين أجونا يميوات أجو بان ميلم فلوه الله الثاني أسألف بطر فليلام إن الله لا يغفر أن يشرك به አላህ በሱማጋራትን የማጋራትን ወንጀል ጭራሽ አይመረም። ወይغفሩ ማዱነ ذلك لمن يشاء ከዛ መለስ የሆነ ወንጀል ግን ከባድም ከሆነ ቢሆን አላህ ተፈልገ ሊምረው ይችላል ተስፋ አለ ማለት ነው። ሽርክ መለስ የሆነ ነገር ይፈልግ ይቀጣል ያው ሙሽርክ አርጓልና ከፈለገም ደሞ ሊቀር ብሎ ሊያልፈው ይችላል። ሽርክ ደረጃ ከደረሰ ግን በህይወቱ ያለ ተውባ ካላረገ በስተቀር ይማራል ማለት ዘበት ነው ማለት ነው። እንዲሁም ኩፍር እንደዛው ነው። ዳውም ይብሳል እሱ። ኩፍር ማለት ጌታ መኖሩን መካድ ወይም ደግሞ የጌታ መብት የሆነን ነገር መንፈግ ወይም ጌታ የከለከለውን ነገር በማን አለብኝ መዳፈር ይሄ ኩፍር ይባላል። ኩፍርም እንደዛው ዘርፎች አሉት ማለት ነው። ከባድ ኩፍር የሚባል አለ ከእምነት የሚያወጣ መለስተኛ ኩፍር የሚባል አለ የአላህን መብት የሚያጓድል ማለት ነው። ስለዚህ ሽርክና ኩፍር በህይወት ያለ ሰውየው ስተቱን አውቆ ተጸጽቶ ከተመለሰ እንጂ በዛው ላይ ያለ ከሞተ አልቆለታል። በካፊርና ሙሽሪክ አይማርም ብሏል አላህ Subhanahu Wa Ta'ala። ከዛ መለስ የሆኑ ወንጀሎች ግን ከባኢርም ቢሆኑ አላህ ለፈለገው ሊምረው ይችላል ላይምረውም ይችላል። ሰጋኢርም እንደዛው ማለት ነው። ስለዚህ የመጀመሪያው ከባዱ ነው አቂዳ ነክ የሆነው። አንድ ሰው በአላህ መኖር የሚጠራጠር ከሆነ ወይም ጭራሹን አናለብ ብሎ የሚክድ ከሆነ ወይም ደግሞ አላህ ያዘዘውን ነገር አያስፈልግም ካለ የከለከለውን ነገር ችግር የለውም ካለ የከእምነት ይወጣል ቀጥታ ማለት ነው። የኩፍር ነውና ሁለተኛ አላህን በመሰረቱ እንደ ጌታ እንደ ፈጣሪ ይቀበላል ግን ኢባዳም ለማድረግ ይሞክራል። ኢባዳ ሲያረግ ግን ለአላህና ለሌላ ያቀላቀለ ነው የሚያደርገው ማለት ነው። ለአላህ ያደርጋል እንደገና በጎን ደግሞ በተጓዳኝ ለሌሎችም ለፍጡር ያላህን ሀቅ ቆርሶና ቀንሶ የሚሰጥበት ሁኔታ ይፈጠራል። ያ ከሆነ ሽርክ ነው ማለት ነው። ለምሳሌ ዱዓ ኢባዳ ነው። ዱዓ ማንኛውም ነገር ሲያስፈልገን ጌታን ባክ ጌታ እንዲህ አርግልን ነው የምንለው። የሚያስፈራ ነገር ከሆነም ጠብቀን አዲነን ነው የምንለው። ከዛ አልፈን ግን በፍጡር አቅም የማይሰራን ነገር እገሌ ድረስልኝ እገሌ ልዳኝ እገሌ ጠብቀኝ የምንል ከሆነ የአላህን ስልጣን ለፍጡር አሳልፎ መስጠት ስለሚሆን ይሄ ከማይማሩት ወንጀሎች ነው ማለት ነው። ለምሳሌ በተለምዶ ሰዎች የሚያከብሯቸው አሉ። ትልቅ ሰው የሚባል ዶሬ ያለው እዛ ይሄዱና ስለት ያደርጋሉ ይናዘዛሉ። እንዲህ አይነት ሀጅ አለኝ የጉዳይ ከተፈጸመልኝ ለርሰው ሀዲያ እንጂ መጣለሁ ብሎ ቃል ይገባሉ። እያለቀሱ አጎንብሰው አጎብድደው ይሳለማሉ።
ይሄ ፍጡር ነው እንግዲህ ሰውየው ክብር ያለው እንኳን ቢሆንም ፍጡር እስከሆነ ድረስ በሰው አቅም የማይሰሩት ነገሮች ያው ሙታኖች ይሰሩልኛል ብሎ ተነሱ ደይ መጥናት ይሄ ከባድ ወንጀል ነው ማለት ነው። እና እንዲህ አይነትን ስተት ሰዎች ባለማወቅ ብዙ ጊዜ እንዲህ ይፈጽማሉ። ለምሳሌ አንድ ሰው በተሰብ ይታመምበት ያው ሐኪም ቤት መውሰድ ይችላል። አላህ በሽታዎችን ሲፈጥር መድኃኒትንም ፈጥሯል። ያን መድኃኒት ደግሞ ባለማዎች እንዲያውቁት አድርጓል። ያ አላህ የወፈቀደው ነገር ስለሆነ ህክምና ችግር የለውም ማለት ነው። እንዲሁም ደግሞ በቀላሉ ባህላዊ መድኃኒት የሚያውቁ ሰዎች በተሞክሮ እነዛ ባለሙያዎች ይዶብና ማከር እነሱም ይሆን ይችላል። በነበው የሚባልም አለ። በነብዩም የተናገሯቸው ቁቱን የሆኑ መድኃኒቶች አሉ። በነዛ መጠቀም ይቻላል ማለት ነው። ከዛ አልፎ ግን ገለ ትልቅ ሰው ነውና እሱ ሄደን አቤቱ ታናቅረብ እሱ ስለተና አድርግ ማለት አይገባም። በተለይ ለሞተ ሰው በህይወት ያለው ከሆነ ዱአ አርጉልኝ ማለት ይቻላል። ዱአ ካደረገ አላህ ከተቀበለው ሊሆን ይችላል፣ ካልተቀበለው ማልተቀበለው ማለት ነው። የሞተ ሰው ግን ዱአ ማድረግ ማይችልም። ለምን ኢዳማ ተብኑ አደም እንቀጣ አመሉ ያደም ሲሞት ስራው ይቋረጣል ብለዋል ነብዩ። ለሰው ቀርቶ ለራሱ መስራት አይችልም። ለምን ሰው ከሞተ ሩሁም ያው ተአካሉ ተለይታ ሄዳለች፣ አካሉን ፈርሷል በስብሷል። እዛ በኋላ ሰው እንደገና የኛን ጉዳይ ይፈጽሙልኛል ብሎ እዛ መሄድ አግባብ አይደለም ማለት ነው። ሰዎች ግን በተለምዶ ይሄንን ያደርጉታል። እምነታቸው ጋር እንደሚጋጭም አያውቁም። ዱዓ ያላህ ሀቅ ነው። እንዲህ አይነት ጉዳይ አለኝ ፈጽሙልኝ አስፈጽሙልኝ ማለት አይችልም። መፈጸምም ማስፈጸምም አይችል የሞተ ሰው። ስራ መስራት ቢችልማ ለምን ይቀበራል? ዙቁ ቁጭ ብሎ ቤቱ ቤተሰቡን ማህበረሰቡን ያገለግል ነበር። ተሰራ ውጭ ስለሆነ ተስፋ ስለተቆረጠ ነው እኮ ወደ መቃብር የተወሰደው። ስለዚህ መቃብር ላይ ያለን ሰው ወደ መጥናትና ቃል መግባት መሳል አዲኑኝ እርዱኝ ማለት ሀብታም አድርጉኝ ማለት በበሽታ ፈውሱኝ ማለት ከጭንቅ ገላግሉኝ ማለት አይቻልም ማለት ነው። በህይወት ያለ ሰው ግን ገንዘብ ያለው ከሆነ ገንዘብ ብድር ስጠይል ትለው ትችላለህ፣ ወይ ሰደቃ ስጠይል ትለው ትችላለህ። ደግሞ ያንንም ማድረግ ይችላል በእጁ ያለ ነገር ነውና። እንደገና ዱአ አድርግልኝ ማለት ይችላለህ፣ አላህ ጃን ያውጣልህ ማለት ይችላልና። የሞተ ሰው ግን ስራው ተቋርጧል ነው ያሉት ነብዩ። ምንም ነገር መስራት አይችልም ለራሱም ለሌላም ሰው። ስለዚህ ለራሱ መስራት የማይችልን ሰው አንድ ጊዜ ሱብሃንአላህ ማለት አይችልም፣ አስተግፊሩላህ ማለት አይችልም ፈለገው ትልቅ ቢሆንም ማለት ነው። ስለዚህ የሰውን ጉዳይ በየቀኑ ያስፈጽማል እንደ ተበቃ ብሎ ማሰብ ይሄ አግባብ የሌለው ነገር ነው ማለት ነው። ሌላው ሽርከል አስገር የሚባለው አለ። በንጽጽር እንድናቀው ዙ ሽርከል አስገር የሚባለው ተአክበሩ ይለያል። ሁለቱም ሽርክ ይባላሉ። አንደኛው ከባድ ሌላኛው ቀላል ይባላል። ለምሳሌ ቢባል ሽርከል አስገር ሪያ ለይውል ብሎ መስራት። ሰውየው ይሰግዳል፣ ሰዎች ሰጋጅ ነው እንዲሉት። ይጦማል፣ ጦመኛ ነው እንዲሉት። ሰደቃ ይሰጣል፣ ቸር ነው እንዲባል ከሆነ ይሄም ሽርክ ነው። ግን ሽርከል አስገር ነው በመሰረቱ። ያው ለአላህ ነው ዛሂር ሲሰግድ የምናየው ሲጦም የምናየው። ውስጡ ግን ልቡ ላይ ለሌላ ይውልኝና ላይ ስሙልኝ ካደረገው ያ ነገር እንደ ኢባዳ ያገለግልም እሱ ዘንዳ አላህ ውድቅ ያረግበትና ይጠይቀዋል ማለት ነው። ሌላው ጠንቋይ ጋር መሄድ ከባድ ወንጀል ነው። ጠንቋይ ጋር መሄድ አውቅላቸዋለህ የሚል ሰው ጋር ሄደን እንደዚህ እንደዚህ ጉዳይ አለኝ ብለን ስንጠይቀው እሱ ደግሞ ለዚህማ መፍትሄው ይሄ ነው ይሄ ነው ይላል። እሱ ሰይጣን ጋር እየተመሳጠረ ተለያየ ነገሮችን ያነበንብልሃል ማለት ነው። ያ ካለውም ነገር በአጋጣሚ አንዳንዱ እንዳለው ሆኖ ሊከሰት ይችላል። ወይም ደግሞ ድግምተኛ ዘንድ መሄድ እና መጠየቅ ያለውን ነገር እውነት ብሎ በቀበል
ወይም ጥጠር ወርዋሪ ጥጠር ይወረወሩ የቀናል ያቀናም ይያሉ። እንደገና ከአላህ ለልጅን ለሰይጣን የሚያርዱ ስለት የሚያደርጉ ከአላህ ሌላ ለሆነ እነዚህ ሁሉ ወንጀሎች ከባድ ወንጀል ከሚባለው ውስጥ ይገባሉ። ከነዚህ መራቅ ኖርብናል ማን ነው። እና ሙስሊምን ሰው ደግሞ መርገም ማለት ምንድነው? ካፊር አድርጎ አላህ ይግደልህ ማለት ሙሽሪክ አድርጎ ይግደልህ ማለት አይገባም። ተዘለመህ እንኳን በሌላ ነገር ቀለል ባለ ነገር እርገም ካልክ ተረግመዋለህ። ዘለመ ከሆነ ኢማኑን የሚያሳጣ ነገር ግን መሰንዘር የለብህም ማለት ነው። ሌላው በአላህ ላይ መዋሸት አላህ ያላለውን ብሏል ይላል አንዳንዱ። ያጠወጥ ዝም ብሎ ብድግ ብሎ ቁርአን እኮ እንደዚህ ብሏል ይላል የሌለን ነገር ማለት ነው። ይሄ በአላህ ላይ መዋሸት ህዝቦችን ማጎናበር ነው። ያላወቁ ሰዎች እውነትም አላህ ብሏል ይሄን ነገር ብለው ያን ተከትለው ለስራ ላይ ሊያውሉት ህይወታቸው መመሪያ ሊያረጉት ይችላሉ። በአላህ ላይ መዋሸት ከባድ ወንጀል ነው። እንዲሁም በረሱል ላይ ያላሉትን ነገር ብለዋል ማለት እሳቸው ስም መዋሸትም እንደዛው ማለት ነው። ሌላው ወልአምኑ ሚን አዛቢላህ ከአላህ ቅጣት መተማመን እኔ የፈለጉትን ባረግ አላህ አይቀጣኝም ብሎ መንደላቀቅ ይሄም ከባድ ወንጀል ነው። ፈላ የአመኑ መክረላህ ኢላ ልቀውሙል ኻሲሩን የአላህን አደጋ የሚተማመን የለም ለኪሳራ የታጨ ሰው ቢሆን እንጂ ብሏል አላህ። እንዲሁም ወልቁኑጡ ሚን ረህመቲላህ ከአላህ ረራዬ ተስፋ መቁረጥ አንዳንድ ሰው ተስፋ አስቆራጭ የሆነ ነገር ሊያጋጥመው ይችላል። ታሞ ይደክማል በቃ አልዲንም ብሎ ተስፋ መቁረጥ የለበትም። እስከ መጨረሻው ድረስ እድና አለው ብሎ ተስፋ ማድረግ ዱዓ ማድረግ አለበት ማለት ነው። እንዲሁም ደግሞ ድህነት የጠናበት ሰው በቃ እኔን አይሰጠኝም ካሁን በኋላ አላህ ብሎ መወሰን የለበትም ማለት ነው። ለምን አላህ ካለ ሁሉ ነገር ቀላል ነው። ይሆናል የማይባለው ነገር ሁሉ ሊሆን ይችላል። እና አታጥላት ጠመንጃ ደረተ ላይ ቢደቅን እንኳን በቃ አለቀልኝ ብለህ ተስፋ አትቆርጥም። አንተ እኮ ተፈለግ ጌታዬ ታዲነ ትችላለህ ብለህ ጌታ መማጸን አለብህ። በአፍ እንኳ መናገር ማትችል ቢሆን በልብህ አላህ ከፈለገ ያድንሃል ማለት ነው። እነዚህ ከባድ ወንጀል ከሚባሉት ተጠቃሾች ናቸው። ዝርዝሩ ብዙ ነው። ሌላው በነፍስ ዙሪያ ከባድ ወንጀል አለ። አንደኛ በነፍስ ዙሪያ ነፍስን ወላ ተክቱሉ ነፍሰ ለቲ ሐረመ አላሁ ኢላ ቢልሐቅ ይላል አላህ። አላህ ያስከበራትን ነፍስ በህጋዊ መንገድ ካልሆነ በስተቀር እንዳትገድሉ ይላል። በህጋዊ ማለት በሸሪያ ህግ እንዲገደሉ የሚፈረድባቸው ወንጀለኞች ይኖራሉ። አላህ ይሄን ያደረገ ለምሳሌ ንጹሃንን ሰው የገደለ ሰው ይገደል ይላል ቂሷስ። ያ ከሆነ በአላህ ትእዛዝ ነው ይገዳይ ይገደል ስላለ ማለት ነው። ግን አንድ ሰው ሰደበኝ ወይ ገዘበኝ ቀማኝ የሆነ ነገር አደረገኝ ብለ ወደ ግድያ መሄድ የለብህም። በሌላ በኩል ያው መብትህን መጠየቅ ትችላለህ። ነፍስ ግን አላህ የፈጠራት የተከበረች ነፍስ አንድ ሰው ዘሎ መግደል አይችልም ማለት ነው። በመግደል መለስ በሆነ ነገር ልትጠይቀው ትችላለህ። ነፍስ መግደል ሲባል ደግሞ የራስዎንም ነፍስ ጭምር። አንዳንድ ሰው ሲበሳጭ ተስፋ ሲቆርጥ ታም በኋላ እኔ መኖር አልፈልግም ይልና ራስዎን ያጠፋል። መርዝ ሊጠጣል ወይም ደግሞ ጥይት ይጎርሳል ወይ በገመድ ራስዎን ይሰቅላል የተለያዩ ወይ ከህንፃ ላይ ዘሎ ይፈተፈታል ወይ እማን የመኪና መንገድ ላይ ዘሎ ይገባና ይገጫል አባህር ላይ ዘሎ ይገባል ቃጠሎ ውስጥ። ያንኛውም ሰው በማንኛውም መልክ ራሱን ካጠፋ ነፍሰ ገዳይ ነው። ነፍሰ ገዳይነቱ ደግሞ ሌላ ሰው ከማጥፋት የበለጠ ነው። ይሄን ማወቅ አለብን። አንዳንድ ሰው በገዛ ነፍሴ ለምን ጠየቃለሁኝ እኔ ማርከ ማኖር ካልፈለኩኝ ይመስላቸዋል። ብዙዎቹ ምሳሳቱት ለዚህ ነው እኔ መኖር ካልፈለኩ መኖርም የመብቴ ነው መሞትም መብቴ ነው ብለው በነፍሳቸው እንደማይጠየቁ የሚያስቡ ሰዎች አሉ። ላ ወቃቲሉ ነፍሲሂ አሸዱ ጁርማን ሚን ቃቲሊ ገይሪሂ ራሱን የሚገል ወይም ራሱን የሚያጠፋ ሰው
ሌላን ሰው ከሚገለው የበለጠ ወንጀለኛ ነው ነው እት ሌላን ሰው የሚገል ሰው ያ ሰው ስለበደለው ነው ስላበሳጨው ነው ያው እሱ ካልሞተ ደስታላገኝም በሚል የራሱን ህይወት ለመርዳት ሲል ነው ሌላን የሚያጠፋው ማለት ነው። ራሱን የሚገል ሰው ግን የመጨረሻ መናጢ ነው። ለምን? ያኛው ለራሱ ጥቅም ብሎ ነው ለጊዜው እንኳ ቢሆን ይሄ ጥላት ካለ በየጊዜው ኑሮዬን ያመርብኛል ስለዚህ እሱ እንግዲህ ደስታ ማግኘት አለብኝ ብሎ ነው የገደለው ለራሱ ጥቅም ሲል ማለት ነው። የራሱን ህይወት የበለጠ ደስታ ሊሰጥ የኛው ግን ማን ሊያስደስት ነው የራሱን ነፍስ የሚገለው? የራሱን ነፍስ በመግደል ማንም የሚጠቀምም የሚደሰትም አይኖርም ማለት ነው። ራሱን ካገደለ ደግሞ የመጨረሻ አረመኔ ነው። ለራሱም ያዝን ሰው ለላ ሲያዝናል ተብሎ አይታሰብም ማለት ነው። ስለዚህ አላህ ነፍሰ ግድያን በጣም ልዩ በሆነ መልኩ ነው የገለጠው። የወንጀሉ ክብደት ምን ያህል ነው ተብሎ የሰው ልጅ ቢጠየቅ ይሄን ያህል ነው ብሎ ሊተምነውና ሊገምተው ቀርቶ ውል በማይለው መልኩ ነው አላህ አክብዶ የተናገረው። ምን ይላል? ومن يقتل من قتل نفسا بغير نفس فكأنما قتل الناس جميعا الى سبحان الله عنديت النفس نصوح نفس يراسوم يهون يليل عن نفس السوا قدم بلا ليلا قلا قال هنا اندوب هنا بال هنا بكي بال هنا مكنيات ماننين يوان من نفسي اتفا سو يسو النفس من يهل نو ወንጀል ውስጥ ንገሩኝ ምን ያህል ኮንታል ምን ያህል ቶን ይሆናል ብላችሁ ትገምታላችሁ ብሎ ቢጠይቀን እኛ ጭራሽ ይሄን ያህል ይሆናል ብለን በማንገምተው መልኩ በጣም አክብዶና አግኖ ነገረን። من قتل نفسا بغير نفس غير ان تقتل نفسا يفتنيوها ሌላ ነፍስ ገላ ከሆነ በነፍስ ገዳይነት የሥራ እጁን ያገኘው ችግር የለውም። ግን ነፍስ ያልገደለን ሰው ባልሆነ ምክንያት ተነስቶ መገደል የማይገባውን ሰው ካገደለ ይሄ ፈከአነማ ቀተለናስ ሰውን ሁሉ በሙሉ እንዳወደመ ይቆጠራል የዓለምን ህዝብ እንደፈጀ ይቆጠራል ይላል። ሱብሃንአላህ። እስላም እንግዲህ ሰብአዊ መብት ለሚባለው ማንንም በማይወዳደረውና በማይጠብቀው መልኩ ነው የሰብአዊ መብትን ከፍ አድርጎ ያስቀመጠው ማለት ነው። የማን ህግ ነው እንደዚህ የሚለው? አንድ ሰው የገደለ ሁለት ሰው እንደገደለ ነው 10 ሰው እንደገደለ ነው 100 ሰው እንደገደለ ነው 1000 ሰው እንደገደለ ነው የሚል እንኳን ህግ በዱንያ ላይ ቢፈልግ አይገኝም። ያው አንድ ሰው የገደለ አንድ ሰው ነው የገደለው ነው የሚባለው። ለምን? የሰውን ክብር ስለማያውቁ ፍጡሮች ማለት ነው። አላህ ባለቤቱ ግን ምን አለ? አንድን ሰው ያላግባብ የገደለ የዓለምን ህዝብ እንደፈጀ ይቆጠራል። ፈከአነማ ቀተለናስ ብሎ ዝም አላለም። ናስ ቢል ኑሮ ያከባቢን ሰው እንደገደለ ተብሎ ሊተረጎም ይችል ነበር። ጀሚዓን የሚል ጨመረበት። አጠቃላይ የሰው ዘር የሚባል ነገር በሙሉ በየዓለሙ እየዞረ እንደፈጀና ምድርን ባዶ እንዳስቀረ ይቆጠራል ይላል። ሱብሃንአላህ። የሰው ነፍስ በተለይ ባሁኑ ጊዜ በቃ ይብራ ብሮ ያህል የትል ያህል የማይቆጠርበት ጊዜ ነው። በዘመናዊ መሳሪያ በሺ በሚሊዮኖች የሚቆጠሩትን ከተማ እንዳለ ይደመሰሳል። እንደዚህ ይያሉ እንደገና እነዛው ሰዎች ደግሞ ሰብአዊ መብት ዋቢና ተቆርቋሪኛ ነን ይሉሃል ማለት ነው። እና አላህ ግን ነፍስን እንደቀላል እንዳናይ የመጨረሻ ጫፍ የደረሰ ዛቻ ነው ያስቀመጠው ማለት ነው። ሰውን በሙሉ እንዳጠፋ ይቆጠራል። ሰው ሲባል አሁን በህይወት ያለውንም ብቻ አይደለም የሚያካትተው፣ ወደፊት የሚመጣውንም ትውልድ ያለፈውንም ጭምር። አደም ከተፈጠረ አንስቶ እስከ ዓለም ፍጻሜ ድረስ በምድር ላይ የሚኖሩ ሰዎች ይባላሉ። እና ፈከአነመና ጀሚዓን ማለት በገሌ ዘመን በገሌ ሀገር ብሎ አልገደበው። የሰው ልጆች በሙሉ እንዳጠፋ ይቆጠራል ነው ያለው። የሰው ልጆች በሙሉ እንዳጠፋ የሚቆጠር ከሆነ ከዚህ የበለጠ ወንጀለኛ የት ይገኛል ቢፈለግ ማለት ነው።
ሰዎች ግን ሲፈልጉ ነፍሰ ገዳዮችን በቀላሉ ይለቋቸዋል። በእነሱ ህግ በሚሉት እንኳን ሳይቀጧቸው ማለት ነው። የሆነ ምክንያት ይደረድሩና እንደዚህ ስለሆነ ብለው ምንም እንዳላጠፋ የሚለቁበት ብዙ አጋጣሚ አለ ማለት ነው። ይህ ተቀጣም ቢባል ባለፈው በሬዲዮ እንደሰማሁት የሚገርም አንዱ በዙ ሰሜን ሸዋ አካባቢ ላይ እህቱን ገደለ ይላል። አናሽ እህቱን ገደለ እና ፖሊስ ፈልጎ አቀረበውና ለፍርድ ቤት ይቀርብ 17 ዓመት ተፈረደበት ይላል። ሱብሃንአላህ። የእናት አባቱን ልጅ እህቱን የገደለ ያውም ሴቷን ማለት ነው የገደለው ሰው ከባድ ቅጣት ተብሎ 17 ዓመት ተገደለ። 17 ዓመት ሲጨርስ ምናልባት ከዛም በፊት ሊለቁት ይችላሉ ሆነ ምክንያት። ከዛ በኋላ እንግዲህ ሰላም ሰው ንጹህ ሰው ተብሎ ሊኖር ነው ማለት ነው። ይሄ ነው የሰው ሰራሽ ህግ እንግዲህ ችግሩ ማለት ነው። አሁን የወንጀሉን ክብደት አያውቁም፣ የሚመጥረውንም መቀጫ አይሰጡም ማለት ነው። ስለዚህ አላህን ተወው አለቤቱ ያለውን እኛ አሻሽለንልሃል እኛ በዚህ እንለቀሃለን እየተባለ ነው ያለው ማለት ነው። ሰው ሰራሽ ህግ ችግሩ ይሄ ነው እንግዲህ። ለምን አላህ ያቀለለውን ያከብዳል፣ ያከበደውን ያቀላል። በአላህ ስራ ጣልቃ ገብቶ አንተ ያገባህም እኛ እናቃለን እንደ ማለት ሆነ ማለት ነው። ስለዚህ ሰውን የገደለ ሰው እሱ አንድን ሰው ንጹህን ነፍስ የገደለ ሰው የሚያስገድል ወንጀል ሳይሰራ ማለት ነው የፊተኛው ተገደለው የዓለምን ህዝብ እንደፈጀ ይቆጠራል የሚል ነው አላህ ሱብሃነሁ ወተዓላ ያስቀመጠው። ታዲያ ሰዎች ጌታ እንደዚህ ያከበደውን ነገር በቀላሉ በየቀኑ በየሀገሩ በግፍ ሲጨፈጭፉ ይታያሉ ማለት ነው። ሌላው ከባድ ወንጀል የሚባለው አቅልን የሚነካ ነገር ነው። አቅልን የሚጠናወት ነገር አቅልን ሰውየው ሲታወቀው ሌላን ሰው እንዲያብድ ቢያደርገው በሆነ ነገር ወይም ራሱን አቅል የሚያሳጣ ነገር ወስዶ ነፍሱን የአቅሉን ቢያጣ ይህም ከባድ ወንጀል ነው ማለት ነው። ለምሳሌ ጥላቶቻቸውን በእጃ ዙር የሚያሳብዱ ሰዎች አሉ በተለያየ ምክንያት። ይህ ከባድ ነው። የሰው ልጅ ተሌላ ነፍስና እንስሳት የሚለየው በአቅሉ ነው። አቅል ከሌለው ያው ከአውሬ የተሻለ አይሆንም ማለት ነው። መኖሩም ትርጉም የለውም። ስለዚህ በቀጣም ሆነ በተዘዋሪ የሰውን አቅል የሚጎዳ ነገር ማድረግ ከባድ ከሚባሉት ወንጀሎች ነው። በራሱም ላይ ለምሳሌ የሚያሳብድ ነገር ቢጠጣ ወይ መርፌ ቢወጋ ያ ከባድ ወንጀል ነው ማለት ነው። ሌላም ሰው ላይ ቢያደርገው እንደዛው። ናቀተ ለነፍስ የሚባለው بغير حق ያላግባብ ሲሆን ነው። አላህ በሸሪዓ ህግ ያስቀመጠው ቅጣት ከሆነ ግን ባለቤቱ እንደዚህ ወንጀል የሰራ በዚህ ቅጡት ካለ እኛ ሳንሆን ባለቤቱ ባስቀመጠው ህግ ስለሆነ የዛ ጊዜ ችግር አይኖረውም ማለት ነው። ዳው ማድረግ ግዴታ ይሆናል። ንጹህ ነፍስ የገደለ ሰው ተከሶ ከመጣ ሙስሊም የሆነ ዳኛ በሸሪዓ ህግ ፍርድ ከተባለ መገደል አለበት ነው የሚለው የሟች ቤተሰቦች ይቅርታ ካልሰጡ በስተቀር። ይህንን ካላደረገ ዳኛው ራሱ ወንጀለኛ ነው ማለት ነው። ያኔ የጌታ ትእዛዝ ለማስፈጸም ስለሚሆን ክብሩንም ራሱ ስላጠፋ መከበርም የለበት ይሄ ጨካኝ አረመኔ ማለት ነው። ከዛው መለስ በሆነ ምክንያት ግን ከሆነ ነፍስ መገደል የለበትም። ከዛ አልፈው ሰዎችን ከነ ህይወታቸው የሚያቃጥሉ አሉ አህመድ እስከሚሆኑ ድረስ። እንዲሁም እንስሳትን ከነ ህይወታቸው የሚያቃጥሉ አሉ። ይሄ ሁሉ ከባድ ወንጀል የሚባለው ውስጥ ይካተታል ማለት ነው። እንደገና ደግሞ ደካማዎችን ሴቶችን ያላግባብ የሚጨቁኑ ህፃናትን አቅመቢሶችን ህሙማንን በተለያየ መንገድ የሚበድሉና የሚጨቁኑ ሰዎችም ከባድ ወንጀል እንደሰሩ ይቆጠራል ማለት ነው።
ሌላው አቅል የሚያጠፋ ወይም አቅልን የሚያቆላሽም ይባለው አስካሪ መጠጦችንና አደንዛዥ እጾችንም ያካትታል ማለት ነው። አስካሪ መጠጥ ሲጠጣ እንዲህ ሰው አቅሉን ያጣል፣ ይሰክራል። ያኔ ተቃሚውን ጎጁን ጥላቱን ወዳጁን አይለይም። መዘባረቅ፣ መውደቅ፣ መነሳት፣ መጥፋት፣ መጮህ ነው። ያ አቅሉን ስላጣ ነው። ያንን አይነት መጠጥ ለራሱም ሆነ ለሌላ ሰው ማቅረብ ከባድ ወንጀል ነው ማለት ነው። እና የመጠጥ አይነት ስፍር ቁጥር የለውም በአሁኑ ጊዜ። ለምሳሌ የምናቃቸው ነቢዝ አላ የሚባለው በሀገራችን፣ እንደገና ወደ ከተማው ሲመጣ ደግሞ ውስኪ፣ ቢራ፣ ሌሎችም ብዙ አይነት መጠጦች አሉ። እነዚህ ሁሉ ጸረ አቅል ናቸው፣ አእምሮን ያቃውሳሉ ማለት ነው። ከዛም አልፈው ደግሞ መርዝ ጨምረው ሰውን የሚያጠጡ አሉ። ይሄ ሁሉ ከባድ ወንጀል ከሚባለው ነው። እና ቀስ ብሎ የሚገል እንኳ ቢሆን ወዲያው የማይገልም ቢሆን አንዳንድ ጊዜ በተዘዋዋሪ መንገድ በምግብ አማካይነት ወይም በመርፌ የተለያየ መድኃኒት ሰውን እየሰጡ የሚጎዱ ሰዎች አሉ። ያው ሂዶ ሂዶ በዛ ኬዝ በዛ መዘዝ ከሆነ ሰውየው የጠፋው አሁንም እንደ ነፍሰ ገዳይ ይቆጠራል ማለት ነው። ሌላው ገንዘብን በተመለከተ የሚጠቀሱ ከባድ ወንጀሎች አሉ። ለምሳሌ የቲም ገንዘብ መብላት፣ ወላጆ የሞተበትን ደካማ ሕፃን ማንም የለብኝ ብሎ እሱም አቅም የለውም ሌላም ወልይ የተንከባካቢ የለውም ብሎ አጭበርብሮና አምታቶ ወይም ቀምቶ የቲምን ገንዘብ መብላት ከባድ ወንጀል ነው። ወላ ተቅረቡ ማለል የቲም ኢላ ቢለቲ አሰን ብሏል አላህ። የቲምን ገንዘብ አትቅረቡ፣ በዛ አካባቢ ዝር እንዲያትሉ ሲል አስጠንቅቋል ማለት ነው። እንዲሁም ቁማር፣ የቁማር ጨዋታም ሆነ በዛ የሚገኘው ጥቅም ከባድ ወንጀል ነው ማለት ነው። ሎተሪም ከዛው ጋር ይገናኛል። ሌላው ሌብነት፣ ሰው ለፍቶ ደክሞ ወጥቶ ወርዶ ላቡን አንጠፍጥፎ ያገኘውን ገንዘብ ሞጥልፎ የሚሄድ አለ፣ ይሱን ቀዶ ባዶ የሚያስቀር። ይህም ከባድ ከሚባሉት ወንጀሎች ነው ማለት ነው። እንዲሁም ደግሞ ሰውን መንገድ ላይ ደፍጦ እየደበደቡ ንብረቱን ልብሱን ሳይቀር የሚገፉም አሉ። ይህም ከባድ ከሚባለው ወንጀል ይቆጠራል ማለት ነው። ሌላው ደግሞ ለባለስልጣናት ለዳኞች መታያ የሚሰጡ አሉ። ጉዳይ ይኖርሃል፣ በኖርማል ያን ጉዳይ እነ ደልታ አስፈጽም ስትጠይቅ ጉቦ የለመደ ዳኛ እጅህን ያያል። ያና ከምጉላላ ትልና ጉቦ ትሰጠዋለህ፣ የማይገባህን ይፈርድልሃል። ዝም ብለህ ብትከታተል ኑሮ በህጉ መሰረት ማገኘት አለማገኘት ውሳኔ ይሰጥ ነበረ። ጥቅም ጋር ስታያይዘው ግን ቀጥታ ሀቁ የገሌ ነው የሚባለው ይቀርና ላበላ ያበላዋል ማለት ነው። ያልሰጠ ደግሞ ገንዘቡን ይቀማል፣ መብቱን ይገፈፋል። እና ጉቦ ከባድ ወንጀል ነው ማለት ነው። እንደገና በገበያ ዙሪያ በስፍር በሚዛን የሚያጭበረብሩ ሰዎች ይኖራሉ። ይህም በጣም ከባድ ወንጀል ነው። ብዙ የቁርአን አያት የወረደበት ነው። ሰው ትክክለኛ ሚዛኑን መዝኖ ሳይጨምር ሳይቀንስ ትክክለኛ መስፈሪያም ከሆነ ሰፍሮ በኪሎም ከሆነ አንዲት ነገር ሚሊ ሳያጓድል ማስረከብ አለበት እንጂ በተለያየ መልኩ ሚዛንንና ኪሎን እያምታቱ ማጓደል ከባድ ከሚባሉት ወንጀል ነው። ሌላው የሚን አልገሙስ የሐሰት መሐላ፣ አንድ ሰው ያላየውን ያልሰማውን ነገር አዋቂ መስሎ እንደዚህ መስክርልኝ፣ ይህን ተመሰከርክልኝ፣ እንዲህ አይነት ገንዘብ ሰጥሃል ይለዋል። ለምሳሌ አንዱ ያችን ገንዘብ ለማግኘት ብሎ ውሸቱን አቀናብሮ ይመጣና ሰውየውን አይቶት የማያውቀውን ሰው ሳይቀር እገሌ እንደዚህ ሲያደርግ አይቻለሁ፣ እንደዚህ ሲሰምቻለሁኝ ብሎ ይመሰክርበታል። ወላሂ ቢሉት ደግሞ ወላሂ ይላል ሳይፈራ ማለት ነው። እና በሐሰት የአላህን ስም መጥራትና መማል ከባድ ወንጀል ነው። ይሄ ደብል ነው። አንደኛ ያላዩትን ያልሰሙትን
አውቃለሁ ብሎ መስከር ከባድ ወንጀል ነው። ሁለተኛ ደግሞ በዛ ጥቅም ለማግኘት መሞከር ደግሞ የአላህን ስም በውሸት ሽጦ መብላት ማለት ነው። እነዚህ ከባድ ከሚባሉት ወንጀሎች ናቸው። ሌላው በቀጣም ሆነ በተዘዋሪ በግብይት ስራ ሲሸጡ ሲለውጡ ማጭበርበር ማለት ነው። ለምሳሌ ጊዜ ያለፈበትን ገና አስመስሎ ሌላ ወረቀት ለጥፎ መሸጥ መለወጥ፣ የተበላሸውን ተውስጥ አድርጎ ሌላውን ለማስመሰል ከላይ ጥሩ አስመስሎ፣ ወይም ደግሞ የተቀደደውን ጨርቅ ለምሳሌ ከውስጥ ያረግና ጣቃውን ደህናውን ከላይ ያደርገዋል። ያው ብዙ ነው ተቆጥሮ አይዘለቅም። ሸፍጥና ተንኮል ያለበት ግብይት ስራ በአጠቃላይ ማለት ነው። ያመለ፣ የተበላሸ፣ የተመረዘ፣ ጊዜ ያለፈበት፣ እነዚህ ነገሮች ሁሉ መሸጥ መለወጥ በማህበረሰብ ህይወት መቀለድ ስለሆነ ከባድ ወንጀል ከሚባለው ነው ማለት ነው። እና እነዚህን የመሰሉ ሌሎችም አሉ። ወደፊት በሚቀጥለው እንመለስበታለን። አላህ ካለ ወንጀል ከባድ ወንጀል የሚባሉትን ቢያንስ ተጠቆጠባችሁና ተተከለከላችሁ ቀላሎቹን ልምራችሁ ይችላልውኝ የሚል ተስፋ ሰጥቷልና አላህ እነዚህ ከባድ ወንጀሎች አውቀን ከነሱ መራቅ ይጠበቅብናል ያላህን ምህረት ከፈለግን ማለት ነው። አላዛ ዝም ብለን ያግበሰበስ ምንጓዝ ከሆነ ችግር ነው። በዱንያ ላይ እንኳን ቢሳካልን ነገ የዘላለም ኪሳራ ውስጥ እንዳንገባ ጠንቀቅ ማለት ይበጃል። አላህ ሱብሃነሁ ወተዓላ በሰማነው ሰርተን ተጠቃሚ ያድርገን ይያል። የዛሬው ድርሳችን እዚህ ላይ ይጠቃለላል። ወሰለላሁ ዐለ ነብዩ ወአለ አሊሂ ወሰለም። ወአለይኩም ወራህመቱላህ።